የተባበሩት መንግስታት በኢትዮጵያ ላይ ያሳደረ ያለው ያልተገባ ጫና ከተቋሙ ሴትና መረ ፈጽሞ ያፈነገጠ መሆኑ በተደጋጋሚ ጊዜ ተነስተዋል። ከተቋሙ ምስረታ ጀምሮ በርካታ በርክቶት ያላትን ኢትዮጵያን አስተዋጽኦን በመዘንጋት አሁን ላይ ተመድ በግልጽ አሸባሪውን ህወሓትን ከወደቀበት ለማንሳት የሚሯሯጡ ምዕራባውያን በመወገን ኢትዮጵያ ላይ ህገወጥ ተግባር እየፈጸመ ይገኛል። የዚህ ተግባር ዋነኛ ማሳያ ደግሞ በተቋሙ ሽፋን ወደ ትግራይ ለሰብአዊ እርዳታ የሚገቡ ሰራተኞቹ አሸባሪውን ቡድን ሲደግፉ በተገኙ ማግስት የኢትዮጵያ መንግስት የወሰደውን እርምጃ በመቃወም በሀገር ሉዓላዊነት ላይ በግልጽ ጣልቃ የመግባት ህገወጥ ፍላጎቱን አሳይቷል። የራሱ የተባበሩት መንግስታት ድርጅት የማቋቋሚያ ቻርተር ማናቸውም ዲፕሎማት በማናቸውም ሀገር የውስጥ ጉዳይ ላይ ጣልቃ እንደማይገባ ነን ኢንተርፌረንስ አንደኛው የዩኤን ቫልዩ ነው መሰረት። ስለዚህ ጣልቃ ለመግባቱን ማረጋገጥ አለበት። ወይን ሰራተኞቹ ህግን አክብረው እየሰሩ መሆናቸውን ማረጋገጥ አለበት። ቀደም ብዬ እንዳልኩት የተመደቡበትን ሀገር የውስጥ ህግ ማክበራቸው ማረጋገጥ አለበት። የተባበሩት መንግስታት ድርጅት በዚህ ሁሉ በበርካታ መልኩ ፌል አድርጓል። ከዚያም በተጓዳኝ የተመድ የስደተኞች ኤጀንሲ የኢትዮጵያ ኃላፊ ማውሪና ቺንግ ያሸባሪውን ገመና በማጋለጣቸው ከስራ እንዲታገዱን በማድረግ በርግጥም ለዓለም ሀገራት ሚዛናዊና ነጻ ሆኜ እሰራለሁ የሚለው ተቋም የጥቂት ምዕራባውያን ፍላጎት አስፈጻሚ እንደሆነ ታይቷል። በተጨማሪም ተመድ በአፍሪካውያን ጉዳይ ላይ የምዕራባውያን ጣልቃ ገብነትን የተቃወሙት የተቋሙ የስነ ህዝብ ፈንድ የኢትዮጵያ ኃላፊ የሆኑትን ዳይኒ ጋይሌ ላይ እርምጃ በመውሰድ ለመርህ በመቆም በኢትዮጵያ ላይ የሚደረግ ህገወጥ ተግባርን የሚቃወሙትን አካላት ሁሉ ማጥቃቱን ቀጥሎበታል። በአንጻሩ አሁንም ቢሆን በወራሪው አሸባሪ ህወሓት የሚፈጸሙ ወንጀሎችን የተባበሩት መንግስታት ድርጅትን ጨምሮ አንድም የምዕራባውያን ሀገራት የጥፋት ቡድኑን ለማውገዝ አልደፈሩም። በተባበሩት መንግስታትና በአንዳንድ የምዕራባውያን ሀገራት ዘንድ ኢትዮጵያ ላይ እየደረሰ ያለውን ጫና የሚያወግዝ በኢትዮጵያውያንና የኢትዮጵያ ወዳጆች በተከታታይ በትዊተር ማህበራዊ ትስስር ገጽ በስፋት እየተስተጋባ ይገኛል። በዋናነት በትዊተር ዘመቻው የተባበሩት መንግስታት ሚዛናዊ ያልሆነ እርምጃ በስፋት ተወግዟል። በህገ ወጥ መልኩም በሁለቱ የተመድ ኃላፊዎች ላይ የተወሰደው ኢፍትሐዊ እርምጃም በማውገዝ ኢትዮጵያውያንና የኢትዮጵያ ወዳጆች በትዊተር ዘመቻው በስፋት ድምጻቸውን አሰምተዋል።